ሰላም ጤና ይስጥልኝ እንደምናላችሁ በያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ የቀለል ባለ መልኩ የቸኮሌት ኬክ ከነ ቸኮሌት ግሌዙ ምርጥ አድርጌ ሰርቼ ይላችሁ ቀርብ ያለው አብራችሁ ይንቆዩ ወደ አሰራሩ እንሂድ ቪዲዮን አሰራር ከወደዳችሁት ላይክ ኮመንትና እና ሼር በማድረግ ማበረታታቱን አትርሱት አመሰግናለሁ ጎርጓዳ ሳህን ውስጥ ሁለት እንቁላሎችን እየሰበርኩ አደርጋለሁ እንቁላል ውስጥ አንድ ሶስተኛ ኩባያ ወይም 80 ሚሊ ሊትር ዘይት አደርጋለሁ አንድ ኩባያ ወይም 250 ሚሊ ሊትር ለብ ያለ ወተት ኬኩን ለልጆችም ማትሰጡትና የቡና ፍቃሪ ከሆናችሁ በወተቱ ፋንታ ቡና ፍልታችሁ ማስገባትም ይቻላል ለሽታ አንድ የሻይ ማንኪያ የሚሆን ቫኒላ ና አንድ የሾርባ ማንኪያ ቬነገር ወይም ማቼቶ አስገብቼ በደንብ አቀላቅላቸዋለሁ ቬነገሩ ወተቱን ወደ ነው የሚቀይረው አረፋ እስኪያወጣ ድረስ በደንብ አዋህጅ አቀላቅያቸዋለሁ ይህን ወደ ጎና አድርጌ ደረቁን የኬኩን ውህድ አዘጋጃለሁ ጎርጓዳ ሳህን ውስጥ አንድ ኩባያ ስኳር አደርጋለሁ ወንፊቱ ላይ አንድ ኩባያ ዱቄት ና ግማሽ ኩባያ የካኳ ዱቄት አድርጌ ነፍቻ አስገባቸዋለሁ ሩብ የሻይ ማንኪያ ሁለት የሻይ ማንኪያ ቤኪንግ ፓውደር አድርጌ አዋህዳቸዋለሁ በደንብ አዋጅ አቀላቅያቸዋለሁ ቀደም ብያዘጋጀውትን የእንቁላልና የወተት ውህድ አድርጌ ሊጡን አቡከዋለሁ የኬኩ ሊጥ በዚህ መልኩ አኩች አዘጋጅቸዋለሁ ወደ መጋገርበት እቃ ውስጥ አደርገዋለሁ ኬኩ ከእቃው ጋር ተጣብቋሉ ጠም እንዳይለኝ የመጋገርበትን እቃ ዙሪያውን ዘይት ስፕሬ ይነፋበታለሁ ሊጡን ወደ ምጋገርበት እቃላ አድርጌ ኦቨኔን 350 ናይት አድርጌ ለ10 ደቂቃ ሙቅ ያዘጋጅቻለሁ የኬኩ ሊጥ አስገብቼ ተመሳሳይ 350 ናይት አድርጌ ለ50 ደቂቃ በስለዋለሁ ኬኩ ስኪ በስል ለኬኩ ክሬም መጠቀሞ የቸኮሌት ግሌዝ አዘጋጃለሁ ድስቱ ውስጥ ሁለት ኩባያ ውጥ አደርጋለሁ። አንድ ኩባያ ስኳር አንድ ኩባያ ካካዋ ዱቄት አራት የሾርባ ማንኪያ ኮርን ስታርች ሩብ የሻይ ማንኪያ ጨው ለሸታ አንድ የሻይ ማንኪያ ቨኒላ አድርጌ እሳት ላይ ከመጣዴ በፊት በደንብ እያቀላቀልኩ አዋህዳቸዋለሁ ስኳሩ ሙምት ብለው ሁሉም በደንብ እስኪዋህዱልኝ ድረስ እያማሰልኩ አቀላቀላቸዋለሁ የካካዋን ዱቄቱን ከላይ ስላደረግኩት ለማቀላቀል ትንሽ ጊዜ ወስዶብኛል እናንተ በምትሰሩበት ጊዜ ግን መጀመሪያ የካካዋን ዱቄት ከዛ ኮርንስታርቹን ከዛ ደግሞ ስኳሩን አድርጋችሁ አዋህዱት እንደዛ ካደረጋችሁት ለማዋሃድ በጣም ቀላል ነው የሚሆነው ሁሉም በደንብ ተቀላቅለዋል እሳት ላይ ጥጄ እንዳይጓጉል ቶሎ ቶሎ እያማሰልኩ አበስለዋለሁ የቸኮሌት ግሌዙ ብስል ብሎ ውፍር ብሏል ሸታው ራሱ ልዩ ነው የሆነው የቸኮሌቱን ከእሳት ከሳት አውጥቸዋለሁ ውፍር ያለ የሆነው አንድ የሾርባ ማንኪያ ጮ የሌለው ቅቤ አድርጌ በደንብ አዋህዳቸዋለሁ የቸኮሌት ክሬሙን በዚህ መልኩ አዘጋጀቸዋለሁ። ኬኩን በ ደቂቃ ውስጥ ቆንጆ ሆኖ በስሏል ኬኩ ሳይቀዘቀዝ ነው ዲኮር የማደርገው ኬኩን ከቀዋጥቼ ዲኮር ለማድረግ ሁለት ቦታ እኩል ቆርጠዋለሁ ኬኩ ላይ ከቸኮሌት ግሌዙ እያደረኩ ሙሉ ለሙሉ በቸኮሌት ክሬሙ ሸፍነዋለሁ የቸኮሌት ኬኩን በዚህ መልኩ ሰርች ይጨርሻለው ለመስራት በጣም ቀል እና ቆንጆ የቸኮሌት ኬክ አሰራር ነው ለልደት ለግብዣ ሰርታችሁ ሞክሩት ተወዱታላችሁ ልጆችም ይወዱታል አብራችሁኝ ስለነበራችሁ ከልብ እያመሰገን ኮይ ዛሬም በዚያ ያበቃው በሌላ ቪዲዮ እስክንገናኝ ሰላም ሁኑ